السلام عليكم ورحمة الله وبركاته. إن شاء الله وان ممكن يا طبعا قيموك 50 حمدا ورا أبس ما نكرو تكادنا مس نتكلم تيوم ممكن لوكات حديثنا فيو وداي وان لوكات من أهل كوي لو كتم من السرامي سكوي لان كومي بتالي تهاي ما تدايانو لو كتم سكوي تيوكوك انجري ياو كابيس عمدات التوار مكابل ان شاء الله هون لتشين آجيه تيوموك ان شاء الله تهدي زور نورا دلني ولي هدي من هذا هون هاي ما تكون نتيجة ايكين ايكينو اجتماعيا اتورا نو من هو كوم ان شاء الله اون فايو اجتماع آجيه تيوموك ان شاء الله Gini macam samaan ni. Mesti macam samaan lah kalau sistem kita ke, macam samaan lah. Bagaimana serta jawab kepada nama di mana? Gini mana lepas ni tur kau sendiri tau, insya Allah. Kepada nama dah warung dia pahinnya. Mesti jam atau lama yo, insya Allah pun kita kalah kali tu yo. Niabai Syamsuddin, ahli ni am. مرحبا، أهلا فيك، ما تسمع ولا إن شاء الله؟ ما تسمع الله ينومي ما تسمع ولا؟ اين ما تسمع الله إيش هاي أنت قاعد من أدب، السلام عليكم، هندتشي إن شاء الله، ثم الله سبحانه وتعالى يتمكن ونتيون، أمار إنك تلام تلو إيه؟ إيش أمار إني سنة إن شاء الله. اوكي مرحبا إيش ودنا مرحبا تكبرات ود مسلمنا المسلمات السلام عليكم ورحمة الله وبركاته إن شاء الله زارا إن شاء الله بتشرو كون دماغين تمام قرا تمي الذي سلقابز كني ما الله سبحانه وتعالى خير جزاني كفلك لهدي يا لم تدرك ترات بتلين بعد يازي والله لم الناس تيجي كوتشنا لم الناس تنقر في تيها وين في تيني جت لا الله سوى الله خير جزاني كفلك إن شاء الله عندما نناقو بعد يازي جوكنا ندارلين كل شيء من نناقو على مالتنا ሀዲያ ውስጥ ላይ ያሉት ወይም በሀዲያ ምድር ላይ ያሉት አጠቃላይ በደቡብ ክልል በሀዲያ ዞን ላይ ያሉት ሙስሊሞች ሁሉም በጨቆናና በአፈና ውስጥ እንዳሉ ሁላችንም እናውቃለን ማለት ነው። ስለዚህ ዙሪያ ኢንሻአላህ ሁለት ጥቅም የምንወያየው ይሆናል። እንደምናውቀው ከዚህ በፊት ደጋግመን አንስተን ነበር በተለይም በሙስሊሞች ላይ የሚደርሰው ችግር፣ በተማሪዎች ላይ እየደረሰ ያለው አጻፋ ወይም ችግር፣ ተማሪዎች እየተመቱ ያሉበት አጋጣሚና እንዲሁም ደግሞ መስጂድ የራሳቸው መስጂድ እንኳን ሳርን ወደ ቆርቆሮ ለመለወጥ እየተቸገሩ እንዳሉት አይተናልም፣ ብዙ ጊዜ ተናግረናልም ማለት ነው። በዚህ ዙሪያ ላይ ኢንሻአላህ አጠቃላይ አደብም ሆነ ጎረቤት ላይ ያሉ ስልቶች አጠቃላይ ሰዎች ይህንን ማወቅ አለባቸው ማለት ነው። ሀዲያ ውስጥ ላይ አሁን እየተጨቆኑ ባጭሩ ፕሮቴስታንቶች ናቸው ይህን በሙስሊሞች ላይ በደል እያደረሱ ያሉት ሃይማኖተኞች ናቸው ማለት ነው። ኢትዮጵያ ደግሞ በሃይማኖተኝነት ሳይሆን በህግ የምትመራ ሀገር ነች። ነገር ግን ይሄ በህግ መመራት በሀዲያ ውስጥ ላይ የለም፣ በሃይማኖት መመራት ነው ያለው ማለት ነው። ሀዲያ ውስጥ ላይ ያለው አጀንዳ የያዙት አጀንዳ ምንድን ነው? ብቻ ሃይማኖታቸውን ለማስፋፋት ነው እየተጠቀሙ ያሉት ማለት ነው። አጠቃላይ ፕሮቴስታንቶች ናቸው። ለምሳሌ ኦርቶዶክስን ብንወስድ ኦርቶዶክስ ለኦርቶዶክሶች ባያገባኝም እየተጨቆኑ ያለባት አጋጣሚዎች ነበሩ። አሁን ፍትህን አገኝቷል ወይስ አላገኝ አሁ አለ። በተለይም አሁን ሙስሊሞች እስካሁን ድረስ ምንም አይነት ፍትህ አልተሰጠም። እኛ ሙስሊሞችን መንቃት ያለብን ነገር ነው ማለት ነው። ለምሳሌ መስጂድ ሆሳና ውስጥ ላይ ታሽጎ ብዙ ጊዜ ቆይተዋል። ከዚህ በፊት ደጋግመን እንዳነሳነው በሁለት ጉባህድያ ዞን በሻሸጎር ወረዳ ሁለት ጉጣንቾ ቀበሌ ላይ የሳር መስጂድ 24 ዓመት ከ20 ዓመት በላይ ያገለገለ ይመስለኛል። ከ20 ዓመት ቢያንስ እርግጠኛ የሚሆነው ከ19 ዓመት በላይ ያገለገለ መስጂድ ወደ ቆርቆሮ ከሳር ወደ ቆርቆሮነት ለማሻገር ሲጀምሮት የከተማ ወይም የቀበሌ ጭምር መንግስት ሰራተኞች የከለከሉበት አጋጣሚ አለ። ይህንን ለምንድን ነው የከለከሉት ብንል ስናጠና ባህሪያ ውስጥ ላይ ወይም እዛች መስጂድ አካባቢ ላይ ያ መስጂድ የመንግስት መሬት ሆኖ ወይም ከሰው የተገፈፈ መሬት ሆኖ አይደለም። ከአራት ዓመት በኋላ የተሰራ ቤተክርስቲያን ስላለ እዚህ ጋር ቤተክርስቲያን አለና እናንተ የኔን መስራት የለባቸውም የሚለውን ነገር ነው ያወሩት። ይህንን እኛ ምንድን ነው ብለን ስናስበው መስጂድ ይቅርና ቤተክርስቲያን ላይ መጥታችሁ ክርስቶስን አምልኩ የሚል አይነት ነገር ነው ማለት ነው ያወሩት። ግልጽ ነው ለማንም
ለምሳሌ መስጂድ 20 ዓመትን ያክል ያገለገለ መስጂድ ነበረ። የሳርን ወደ ቆርቆሮ ለመለወጥ ከአራት ዓመት በፊት ወይም ከአራት በኋላ የተሰራ መስጂድ ቤተክርስቲያን አለ ተብሎ የሚከለከል አይደለም። በዛ ዙሪያ ላይ ሁላችንም እንደምናውቀው ብዙ ሰዎች ታስሯሉ። ብዙ ሰዎች አሁን ድረስ ፍትህን እየጠየቁ ነው ያሉት። ምንም አይነት ፍትህ አልተሰጠም በዚህ ዙሪያ ላይ ማለት ነው። ሁላችንም ሙስሊሞች ይህንን ልናውቅ የሚገባ በተለይም ሀዲያ ውስጥ ላይ ያለ ነው እህት ወንድሞች፣ አጠቃላይ ልንነቃ የሚገባ ነገር ነው ማለት ነው። ሌላውን ደግሞ በስፋት ስናነሳ ስለ ተማሪዎች ከዚህ በፊት አውርተን ነበር፣ አሁንም እስኪ እናንሳ። በሀዲያ ዞን በሻሸጎ ወረዳ እንዲሁም ደግሞ በሀዲያ ዞን በደቡብ ክልል በሀዲያ ዞን ፎንቆ ወይም በሌሞ ወረዳ አካባቢ ላይ እንደዚህ ሙስሊሞች እየተጨቆኑ ነበሩ። አንድ ሰው ተሳስቶ እንኳን ትንሽ ሱሪው ቢያጥር አንተ የእስልምናን የሸሪያን ሕግ ይዘመታል፣ ስለዛ ይህንን ልብስ ሱሪ ጥለ ከመሬት የሚደርስ ሱሪ ግዛ የሚልበት አጋጣሚዎች ነው ያሉት። አንድ ሴት ራሷን ሸፍና መግባት አትችልም። ይሄ ግልጽ ሆነ መጨቆን ነው ማለት ነው። ግን ከክርስቲያን ሆኖ የራሳቸው ልብሳቸው ላይ የመጽሐፍ ቅዱስ ጥቅስ ያለውን ለብሰው መግባት ይችላሉ። ራሳቸው ክርስቶስ ያድናል ብለው የጻፉትን ቲሸርት ቲሸርቶችን ለብሶ ይገባሉ። ቤተክርስቲያን ላይ የሚለብሱትን ቲሸርቶችን ኩዌር ላይ እያገለግሉ የሚለብሱትን እንኳን ለመልበስ የሚከለከል አይደለም ማለት ነው ሙስሊሞች። ነገር ግን ኢጃባቸውን ይህቶች ወይም ከሂጃ ውጭ የሆኑን ሳይሆን ለምሳሌ በትምህርት ቤት ህግ አቀማመጥ ቢጫ ከሆነ የሚለብሱት ቢጫ ሂጃባቸውን እንኳን ለብሰው እንዳይገቡት የተከለከሉ አጋጣሚ አለ። አምና እንዳይነውም አንድ ሴት አንድ ይህታችን በጣም ተመተ ነበር። አንቺ ባለድንኳን እየተባለች የተሰደበች አጋጣሚ አለ። አምና ደግሞ እንደምናውቀው ብዙ ሰዎች የታሰሩ ብዙ እህቶች የታሰሩበት ነገር አለ። ከትምህርት ቤት ተባሩ አሉ፣ ከትምህርት ገባ ተባሩ ነበር። አሁን ይሄ በሽታ መጥቶ ይሄን አገደ እንጂ ያ እህቶቻችን ከትምህርት ቀርቶ ነበሩ ማለት ነው። እኛ አሁንም መነሳት አለብን። ሙስሊሞች ተጨቁነዋልና በሙስሊሞች ፋንታ ክርስቲያኖች ይጨቀኑ አይደለም። ሙስሊምና ሙስሊም በፍትሃዊ ወይም በአንድነት መመራት አለበት። አንዱ በጤ አንዱ ደግሞ የአገር ልጅ፣ አንዱ ባሪያ አንዱ የራሱ ልጅ የምናደርግበት ነገር አይደለም ማለት ነው። ስለዛ በዚህ ዙሪያ ላይ ኢንሻላ ተሜ ከአንተ በኋላ ኢንሻላ የሚጨምረው ነገር ሊኖር ይችላል። እስኪ አንተ ምን ትላለህ በዚህ ዙሪያ ላይ የራስን ሀሳብ አስቀምጠው ማለት ነው። ጀዛከላ ኸይር። እሺ መርሃባን ተሜ፣ ድምፅ እየተሰማ አይደለም ይመስለኛል። አንተ ቦታር ማለት ነው። ባጭሩ የኢንተርኔት ችግር አለ። ባጭሩ ኢንሻላህ ተሜ እስከሚገባ እስኪ የተወሰነ ነገር ላስቀምጥላችሁ ማለት ነው። በእርግጥ የኔ እየተሰማ ነው ይመስለኛል። ኢንሻላህ ተማም ወጥተዋል፣ አልታየም ማለት ነው። ማለሽ ኔትወርክ ነው? አዎ፣ እንደ ትላንትናም ዛሬም እያቸገረ ነው። ኔትወርክ ነው የተቆረጠ መሀል ላይ ማለሽ። እሺ መርሃባ፣ አንተ ቀጥለው ማለት ነው። እሺ መርሃባ። አዎ፣ ይሄ ነገር ማለት በህጉ እንትኑ ላይ መጠበቅ አለበት እልሃለሁ። ምክንያቱም በየቦታ ላይ የሚደረጉት ነገር በጣም አጸያፊ ነገር። ምክንያቱም አሁን ምሳሌ ብንል በሆሳና ላይ በጎፈር ሜዳ ላይ ለዝም ብሎ በቃ ለዶክተሮች ለምናምኖች ተብሎ ቦታ እየተሰጠ ነው ማለት ነው። ግን ይሄን ነገር ለምን ተሰጠ አይደለም። ለምን አሁን ለምሳሌ እኛ በራሳችን መሬት መስጂድ እንዳንሰራ የከለከሉት አጋጣሚ አለ ማለት ነው። እንዲሁም ደግሞ በብዙ ቦታ ላይ ደግሞ
የተሰራው መስጂድ ራሱ ታሳድሱም የተባለበት አጋጣሚ አለ ማለት ነው። ይሄ ነገር ለምንድን ነው ባህርያ ዞንስ የሚከሰተው የሚለውን ነገር ሊያወራ ይፈልጋለሁ ማለት ነው ኢንሻላህ በዚህ አጋጣሚ። ስለዚህ አንተም ደግሞ በዚህ አጋጣሚ ላይ ባህርያ ዞን ውስጥ ለሚከሰቱት ለጠቅላላው እንትን ማለት ነው እንድትናገር ይፈልጋለሁ። ምክንያቱም ብዙ ቦታ ላይ የሚደረጉት ነገሮችን ታውቃለህ፣ አንተም ደግሞ ታውቃለህ ብዬ አስባለሁ ማለት ነው። ምክንያቱም በብዙ ቦታ ላይ የሚከሰተው ነገር ታውቃለህ አንተ ማለት ነው። ስለዚህ በዚህ ጉዳይ ላይ ያህልን ነገር እንድታጣራልን እንፈልጋለን ማለት ነው ኢንሻላህ። እሺ መርሃባ፣ ጀዛከላ ኸይር። በአጭሩ ያው የምናነሰው ከዚያ በፊት ደጋግመን አንስተናል። ለምሳሌ ሀዲያ ውስጥ ላይ ግልጽ ያለ ሃይማኖት የማስፋፋት ሂደትን ነው እያየን ያለ ነው። ሀዲያ ውስጥ ላይ ምንም አይነት ፍትሃዊ ነገር እየተሰራም አይደለም። ይሄ እያየነውም እየሰመንም እያየነውም ያለ ነው፣ ከጥንት ጀምሮ ማለት ነው። ከጥንት ጀምሮ አሁን ዘመን በሰነጠለ ዘመኑ እንኳን የጃህልያን ዘመን አምጥቶ ሃይማኖታቸውን ለማስፋፋት ብዙ ነገር እያደረጉ ነው ማለት ነው። እንደ ምሳሌነት ብናነሳ ለምሳሌ ሆሳና ውስጥ ላይ መስጂድ ታሽጓል። ጎንበራ ወረዳ ላይ መስጂድ እንዳይሰራ ተከልክሎ ነበር። የመሳሰሉት ቦታዎች ብዙ ቦታ ላይ የእስላም መጨቁን አለ። ለምሳሌ የዛሬ 15 ወይም 17 ቀን በሀዲያ ዞን ውስጥ ላይ በሻሸጎ ወረዳ ዶሻ ቀበሌ ውስጥ ላይ በዚህ በተከለከለ ጊዜ ፕሮቴስታንቶች በከተማ ላይ በገበያ ላይ ቤት በመስራት ድንኳን አስቀምጦ እየሰበኩ ነበረ ክርስቶስ። አሁን ይህንን ሙስሊም አድርጎ ቢሆን ኖሮ ምን አለ አጸፋ እንደሚደርስ ምን ያለ ጉዳት እንደሚደርስ ሙስሊሞች ምን ያለ እንደሚታሰሩት እና በምን አይነት ሁኔታ እንደሚቀጡት ሁላችንም የምናውቁ ግልጽ ነው ማለት ነው። ይህን ለማለት የፈለግኩት ለምን ተፈቀደ በማለት ለማለት ሳይሆን ለእስልምና ያላቸው አመለካከትና ለክርስትና ያላቸው አመለካከት መንግስቱ እንኳን ቤት ውስጥ ላይ ቁጭ በሉ በተባሉበት እንኳን ይህንን ሰምቶ እንትን እያደረጉ አይደለም። በዚህ ሰዓት እንኳን የነሱ አላማቸው ባህድያ ውስጥ ላሉት ሁሉም ብቻ ሃይማኖት የማስፋፋት ነው። እስኪ ባህርያ ዞን ውስጥ ላይ ሻሸጎ ወረዳ ቦኖሻ ቀበሌ መሆነ ዶሻ ከተማን ወይም ቦኖሻን መሆነ ዶሻ ብናነሳ ገበያ ላይ ምን ነገር ተሰራ? ለምሳሌ ሁሉም ሰው እንደፈለገ ነው እየሆነ ያለው፣ ግን እነሱ ሃይማኖታቸውን ለማስፋፋት ያ የማይገቡት ጉድጓድ የለም። ለህዝብ ግን ፈጽሞ የሚጨነቁት አይደለም በዚህ ሰዓት እንኳን ማለት ነው። በዚህ ሰዓት እንኳን ምንም አይነት መፍትሄ ሰጡት አይደለም። ለእስላም ብቻ አይደለም ለህዝብ የማይጨነቁ የእነሱ አላማቸው ሃይማኖታቸውን ለማስፋፋት ነው የፈለጉት። እናም በዚህ አድርጎ ትፈወሳላችሁ ዲን አላችሁ በማለት የእነሱ ነቢይ ነን የሚሉትን ሰዎች ማቅረብና ማጭበርበር ነው የእነሱ አላማቸው። ይህን እያልኩ ያለሁት ግልጽ ሆነ እስልምና እንደተጨቆነ ለማየት አክል ነው። በእስልምና ውስጥ ላይ እየደረሰ ያለ ለምሳሌ አንድ ሙስሊም ወጥቶ ክርስቶስን ቢሰብክ ማለት ክርስቶስ ነቢይ ነው ብሎ ቢሰብክ ያ ሰውዬ ተመተው ነው የሚገባው። እነሱ ከዚህ በፊት አስታውሳለሁ ክርስቶስን አምልኪ ክርስቶስ ፈጣር ነው የተባለች ሴት እንደተመታች እናውቃለን። ተመታለች እንዴ የእኛን አምላክ ፍጡር እንዴት አልሽ? ማለት አንደኛ እነሱ ናቸው ወጥቶ የሰበኩት። እነሱ ራሳቸው ወጥቶ ሰብኮ ክርስቶስ እኮ የአላህ ፍጡር ነው በማለቷ ብቻ የተደፈረች አጋጣሚ አለ ማለት ነው። የተመታች አጋጣሚ አለ። መደፈር ማለት በዚህ ነው ማለት ነው፣ በሌላ ጉዳይ አይደለም። ሌላ ደግሞ እንደ ከዚህ በፊት ከአንድ ከሶስት ወር በፊት ይመስለኛል ሆሳና ውስጥ ላይ የተከሰተው ሲናይ አንድ ሙስሊም ወንድማችን ከትምህርት ቤት ቀጥ ብለው መስጂድ ሲሄድ የተመታ አጋጣሚ አለ። ክርስቶስን በሚሰብኩት በፕሮቴስታንቶች እድል ላይ የተመታ አጋጣሚ አለ። አንዱ የሀገር ልጅ ሌላኛው ባሪያ ሆኖ ስለሚታይ ሊሆን ይችላል ወንድማችን የተመታው ማለት ነው። አሁንም ትምህርት ቤት ላይ ቅድም እንዳነሳሁትም ይሄን ያህል ሙስሊሞች ሂጃባቸውን ለብሶ እንዳይገቡት ራሳቸውን ተገላልጦ እንዲገቡት በዝሙት መናራል እንዲዘፈቁት እያደረጉ ያሉት ሙስሊሞች መጤ ክርስቲያኖች ደግሞ የራሳቸው ሀገር አድርጎ ስለሚያስቡት ይመስለኛል። ሁሉም ሰዎች መንግስት ሰራተኛ ስለሆኑ ይመስለኛል ይህን የሚያደርጉት ማለት ነው። ቅድም እንዳልኩትም መስጂድን ትታችሁ ወደ ቤተ ክርስቲያን መጥታችሁ ሲገድ የሚል ማለት አባባሌን የተጠቀሙት የእናንተ ሀገራችሁ አይደለም የእኛ ሀገራችን ወይም የራሳችን ሀገር ነው በማለት ሊሆን ይችላል። ነገር ግን ይሄን የሚሆን ነገር አይደለም። ዛሬ በጅህልናና በዱቄትና በሱካር በመሳሰሉት ነገር ሙስሊሞች እንዳከፈሩት ዛሬ ለነገ ኢንሻላህ እኛም እንበቀል ይሆናል። አንድ ሰው እውነትን ሲረዳ የሚገባ ይሆናል ማለት ነው። ይህንን እግረ መንገድ ለማሳወቅ ስለፈለግኩ ነው። ሃይማኖታችን አስፋፍተናል ብለው ቢያስቡም ወላሂ ነው የሚለው ኢንሻላህ ቢዝኒላሂ ከሪም ባለኝ ተስፋ ሁላችንም ኢንሻላህ ወጣቶች ደርሰን ሀዲያ እናደርጋለን። ከስሙ እንኳን መነሳት እንችላለን። ሀዲያ ማለት ምን እንደሆነ ግልጽ ነው። አረቦች የሰየሙበት 100% ሙስሊም የነበሩት ናቸው። በማጭበርበርና እንደዚህ በማፈን ሙስሊሞችን ዝቅ በማድረግ ሃይማኖታቸውን የማስፋፋት አጋጣሚ ተጠቅሞ ያስፋፉት ነው ማለት ነው።
ስለዚ እንሻላ ሁላችን መንቃት አለብን የሚል ሀሳብ አለኝ። በተለይ ሙስሊሞች ሀዲያ ውስጥ ላለ ነው በጣም ተኝተናል ማለት ይቻላል። ምንም ነገር አልሰራንም ማለት ይቻላል። ወጣቶች ሆነን ይህን ያህል ነገር መስራት ይህን ያህል ነገር መተኛት አልነበረብንም። ሁላችንም እንቃ ነው የሚለው ማለት ነው። እንሻላ እኔን ሀሳብ በዚህ ያበቃሁት ይመስለኛል። ተሜ ምናልባት የምትጨምረው ሀሳብ ካለ እንሻላ። አሁን ለምሳሌ ባህርያ ውስጥ በሻሸጎ ላይ ብዙ ወጣቶች አለ፣ ብዙ ሆኑ የተማሩ ያልተማሩ ብዙ ወጣቶች የሙስሊም ህብረተሰብ የሆኑ ወጣቶች አሉ ማለት ነው። ግን እነሱ ይሄ ነገር ሲከሰት ለምንድን ነው ዝም የሚሉት? ጀዛከላሁ ኸይር። አንደኛ በመፍራት ይመስለኛል እንደኔ ከሆነ ማለት ነው። እስልምና ማለት ከደምና ከስጋ ከአጥንትም ከነፍስም የሚበልጥ መሆኑን ስለ ሃይማኖት ያልተረዱ ህዝቦች ሊሆኑ ይችላሉ። እንደሚታወቀው ስለ ባህድያ ውስጥ ላይ ብዙም አስተማሪ ነው የሚል ሰዎች በጣት የሚቆጠሩ ናቸው ማለት ነው። እነሱ አሁን ለምሳሌ እንደዚህ ዝምታን የመረጡት ሀታ ሙስሊሞች የሚባሉት ባህድያ ውስጥ ላይ ያሉት እስልምናና የእስልምናን ማንነት ያላውቁት ህዝቦች ሊሆኑ ይችላሉ። እንደዚህ ያደረጉት የእነሱ ዝምታ እኛን ዝም ሊያደርገን አይችልም። እኛ ደግሞ ትንሽ ስላወቀን እነሱን ማነቃቀት አለብን፣ እንደነሱ ማድረግ አለብን። የቻለውን ልክ ስለ እስልምና ማንነት መናገር አለብን፣ የተኙትን መቀስቀስ አለብን እኛ ማለት ነው። እኛን ደግሞ በቻለው ልክ ሁሌም በቃ ለፊት አንድ ሰው ከእውነትን ከያዘ አንድ ሰው በቂ ነው። ረሱል ሰለላሁ ዐለይሂ ወሰለም ብቻ ሆኖ ነበረ በመካ ውስጥ ላይ የተነሱት። 20 30 ሰው 40 ሰው 1000 ሰው 3000 ሰው አይደለም ይዞ የተነሱት በሙሽሪካኖች ዘንድ ላይ ጣዖት አምላኪዎች 360 ጣዖቶችን በሚያመልኩት መሀል ላይ አሽረፈል ኸልቅ ረሱል ሰለላሁ ዐለይሂ ወሰለም ብቻ ነበረ የተነሱት። ሁለተኛው ነው ከድጃ ነች ያመነች ከሴቶች ማለት ነው እያለ ነው የቀጠለው። ሐቅ ነው ያሰ አንድ ሰው ይበቃል ለማለት ፈልጌ ነው። እኛ ለምሳሌ ሀዲያ ውስጥ ላይ ሰዎች ዝም ብለዋሉ ምንም ነገር አላደረጉም ብለን እኛ ዝምታን መምረጥ የለብንም። ወላሂ ሐቅን የያዘ አሁንም ይደግማለሁ አንድ ሰው በቂ ነው። እውነት ሐቅን የያዘ ሐቁን ለማድረስ አንድ ሰው በቂ ነው ማለት ነው። ስለዚህ እኛ የቻልነው በተለይም ስደት ላለን ወጣቶች ዝምታን መምረጥ የለብንም። እኛ ዝምታን ከመረጥን ማን ነው እኛን ይችን ሀገር ሰላም የሚያደርጋት? ሰዎችን ከኩፍርና ከጨለማ ማውጣት የሚችለው ማን ነው? ሰዎች አሁን እኛ ሙስሊሞች ነን፣ በእስልምና ለመቀጠል ሁሌም ዱዓም እያደረገ ነው እንቀጥላለን የሚል ሀሳብም አለን ለእያንዳንዳችን። ከእስላም ውጭ ሌላ ሃይማኖትና ሌላ መዳኛ መንገድ ምንም ስለሌለ ማለት ነው። ነገር ግን የነገ የእኛ ትውልድ የት ሌት ላይ ሆኖ ነው እስልምና የሚማረው? እኛ ዛሬ ስደት ላይ ሆነን ተምረናል፣ የሆነ አጋጠመችን ይዘን ተምረናል። እኛ ዛሬ ያላስተካከል ነውን ሀዲያን ፍትሃዊ ያለደረግን ህዝብ እኛ የእኛን ትውልድ ሁላችንም ለመውለድ አላማ አለን፣ ዘር ለመተካት አላማ አለን። ይህንን ዘር የት ወስደን ነው የምናስተምረው? ምንድን ነው የምናደርገው የሚለውን ሀሳብንም ማንሳት አለብን ማለት ነው። ስለዛ የለዚህ ዘር ጥሩ ትውልድ እንደሆነ ወይም ጥሩ ደረጃ እንዲደርሱት እኛ ዛሬ መንቃት አለብን ለማለት ፈልጌ ነው። አንተና እኔ የመሰሎች አሁን ብዙዎች አሉ፣ ስለ እስልምና የሚቆረቅሩት፣ ፊቴን የሚፈልጉት፣ ሰውን የማይነኩት፣ የሰውን ሃይማኖት ዝቅ የማያደርጉት፣ አንዱ ባሪያ አንዱ ደግሞ የራሱ የሀገር ልጅ እንዲደረግ የማይፈልጉት። እስላሞች በነገራችን ላይ አስፋፍቶ ነው የሚያስቡት እዚህ ጋር ክርስቲያኖችም አያስፋፉን ለማለት ፈልጌ አይደለም። አሁን ለምሳሌ እኛ ፍትህ ስንል ክርስቲያኖች ይገደሉ የማለት ሀሳብን እንዳያዝ የሚያስቡት ብዙዎች አሉ። ይሄ አይደለም የእኛ ዓላማችን። እስላም ይከበር ነው፣ እንደ አንድ ሃይማኖት እንደ አንድ ሀገር ልጅ ይከበር፣ ፍትህ መኖር አለበት የሚል ሀሳብ ነው እኛ ያዝ ነው ማለት ነው። ስለዚህ አሁንም ቢሆን ሙስሊሞች ሆይ በሀዲያ ውስጥ ላለ ነው በተለይ መንቃት አለብን የሚለውን ሀሳብ ነው እንትን የሚለው። ምናልባት ሌላን ጥያቄ ካለ ወይም ደግሞ አስተያየት ካለ ይቻላል ቢትቀጥል ጃከላሁ ኸይር፣ በጣም አመሰግናለሁ። እና በዚህ አጋጣሚ አሁን ለምሳሌ የሀዲያ ሙስሊም ሲጨፈር ወይም ደግሞ ሲበደል ሌላ ህብረተሰብ ለምሳሌ በአጎራባች ያሉ ስልጤዎቹ የሚሆን ሀላባዎቹ ይህን ነገር እያዩ ዝም ይብሉ እንዴት ነው? እነሱን አያካትት ወይ? ሙስሊም ከሆኑ እነሱን አይጨምሩ ወይ? አሁን ለምሳሌ የስልጤ የተማረ ቢሆን ኡስታዝም መሀልም ቢሆን ይሄ ነገር አይመለከተም ወይ? እነሱ ስለምንድን ነው አንዳንድ ጊዜ በሀዲያ ዞን ስላል ይሄ ነገር ሲከሰት ዝም ይሉት? ለምሳሌ አሁን በቡታንቾ በሻሸጎ ወረዳ ቡታንቾ ቀበሌ አካባቢ አሁን ለምሳሌ እንደምናቆላችን እንደምናውቀው ከሆነ ለስልጤ ድንበር ነው ማለት ነው። ይሄ ነገር ለምንድን ነው ይሄ ነገር ሁሉንም አያመለክትም ወይ? ስልጤ የሚሆን ማንም ሙስሊም ከሆነ ህብረተሰቡ ሁሉንም ሰው ይሄ ነገር አያመለክትም ወይ ብዬ አስባለሁ። ይሄ ጉዳይ ደግሞ ለአንተ ምን ይመስላል? ጀዛከላህ ኸይር። ይህንን እንዳነሳው መቼም ያው በብዙ ህዝቦች መሀል ላይ መቼም ለእስልምና መጥፎ ባያስብም ስለ ሃይማኖት የማይቆረቆር አለ ማለት ነው። አሁን በጣም የሚያሰግናቸው በጣት የሚቆጠሩ ልጆች አሉ፣ ብዙዎች ማለት ነው፣ ስደት ላሉት በተለይም ስለ ሃይማኖት የሚቆረቆሩትና አንድነት እስላም ማለት ምን እንደሆነ የአንድነትና የጋራ ሃይማኖት እንደሆነ የሚያውቁ ስለ እስላም የተማሩት ናቸው እዚህ ጋር።
ለምሳሌ በሀዲያ ውስጥ ላይ የሚጨቀኑ ሰዎች የእነሱን መጨቆናቸውን ስልጤ ውስጥ ላይ ሆነው ምንም መስሎ የማይታይ ሰዎች አሉ። ይሄ ስለ እስላም ባለማወቅ ነው። አልሙስሊሙ አኹል ሙስሊም በሚለው ላይ ባለመረዳት ሊሆን ይችላል። በእነሱ ላይ አልፈርድም ማለት ነው። ምክንያቱም ሀዲያ ራሱ እንኳን ተኝቶ ያለበት አጋጣሚ ስላለ አሁን ስም መጥቀስ ባያስፈልግም በሚዲያ ውስጥ ላይ እንደዚህ መልካም ነገር የሚሰሩት ወላሂ ቀጥታ ደውሎ በዚህ ዙሪያ ላይ ብዙ ሀሳብና ብዙ አስተያየት የተሰጡ ልጆች አሉ ማለት ነው። እሱን አሁን ግልጽ ለማድረግ ፈልጌ አይደለም። ምን እንደምናደርግም እንዲሁም ደግሞ የሚያስፈልግ ከሆነ እኔንም ጨምሮትና በዚህ ዙሪያ ላይ ብንሰራስ የሚለውን ሀሳብ ያወራ ልጅ አለ። በጣም የሚያመሰግነው ማለት ነው። እና በዚህ ዙሪያ ላይ አንድ ሰው ተኝቷል፣ ሁሉም ተኝቷል ማለት አንችልም። በብዙ መሀል ላይ እንዲሁም ደግሞ አንድነትን ያወቀው ነው ስለ እስላም ማንነት ያወቀ ብዙዎቹ ተነስተዋል ማለት ይቻላል። ግን ሆኖም በስልጤዎች ላይ አንድ የሚያመሰግነው ነገር አለ፣ አንድ ደግሞ ትንሽ የቀረ ነገር አለ። ጎረቤት ሲከፍል አንድም ቀን ሄዶ አላስተማሩ የሚል ሀሳብ አለ። አላስተማሩትም። ነገር ግን ሀዲያ ላይ ያሉት አሁን በጣት የሚቆጠሩ ኡስታዞችን አልሐምዱሊላህ በእነሱ በጣም ምስጋና ያስፈልጋል። እነሱ በእነሱ ሰበብ ነው ይሄን ያለው እንኳን የተማሩት ስልጤ ላይ ሄዶ ነው የተማሩት። ስልጤን ደርሶ ያልተማረ ኡስታዝ የለም በሀዲያ ውስጥ ላይ፣ ሁሉም እዛ ነው ያተማሩት ማለት ነው። ይሄ ሊመሰገን የሚገባ ነገር ነው። አሁንም ቢሆን ኢንሻላህ ይህንን ምናልባት የሚከታተሉት እስላሞች በተለይ ሙስሊም ሆነው ስልጤም ሆነ አላባ ሌሎችም አሉ። እስላም ማለት እኮ የአንድ ሰው ሳይሆን የጋራችን እምነት ነው፣ የጋራችን ሃይማኖት ነው። ሃይማኖት የግል ነው፣ እምነት ሀገር የጋራ ነው የሚባለው ይሄ ፍልስፍና ላይ አይገባም። እስልምና ማለት የሁላችንም ነው። የአንድ ሰው ችግር እስልምና በአንድ ቦታ ላይ ሲጮቀን እኛንም ያገባናል፣ እጅ ማስገባት ግዴታ ይሆነናል ማለት ነው። ስልጤ ውስጥ ላይ የስልጤ ሙስሊሞች ቢደፈሩ እኔ እዛ ውስጥ ላይ ሄጄ እንኳን ነፍሴን መስጣት አለብኝ ለእስላም ብዬ ማለት ነው። መጋደል አይደለም የሚገባውን ትግል ማድረግ አለብኝ ማለት ነው። ሃይማኖት የግል ቢሆንማ ለየግሉ እኮ አካፍሎ ይሰጠን ነበር። በአንድ ሃይማኖት አድርጎን አላህ ሱብሃነሁ ወተዓላ የአዳም ልጆች አጠቃላይ ነው የፈጠረን። በአንድ ሃይማኖት አድርጎ እኛን ተጠምቆ ነው የፈጠረን ማለት ነው። ይሄ ራሱ ሃይማኖት ለእኛ አንድ ቦታ ላይ እስልምና መጭቆን የእኛ ሃይማኖት እንደሆነ አውቀን ሁላችንም ሊሰማን ይገባል። በወንድሙ ችግር ላይ የማይነሳ ሰው አይደለም፣ ሙስሊም አይደለም። ረሱል ሰለላሁ ዐለይሂ ወሰለም የአንድ ሙስሊም ቁስልን የራስ አድርገ ይኖሉት ማለት። ለምሳሌ በሀዲያ ውስጥ ለሙስሊሞች ብዙ እየተጨቁኑ ነበረው፣ ግን ፍትህ ይመጣል ቢዝኒላሂል ከሪም። ይሄ ተስፋችንም ነው ማለት ነው፣ የማይቀር ነው። እና ኢንሻአላህ ስልጤዎች ውስጥ ላይ መጥፎ የሚሰሩት አሉ ማለት አንችልም። እንዲሁም ደግሞ ብዙዎቹ ያልረዱት አጋጣሚ ማለት እነሱ ምንድረዱት በአላህ ስም ጠይቃለን። ሌላ ደግሞ ብዙዎች አሁን ስደት ላይ ያላቸው ስለ እስላም ያወቃችሁት በደንብ አስተምሩት ማለት ፈልጋለሁ ማለት ነው። እሺ ተመ ሌላ ነገር ካለ ኢንሻአላህ ይረዳ። ጀዛከላሁ ኸይሩን። በጣም አጃይብ ነው፣ ምክንያቱም በብዙ ቦታ የምናየው ነገር ሁሉ ነገር በጣም ይገርማል። በሆነ አሁን በሀዲያ ዞን ውስጥ ላይ ሀቂቃ ምናልባት በአንድ ቀበሌ ውስጥ መድረሳ አለ ይባል የምናገኘው ሀታም ከራሱ ያ አንድ ራሱ ላይኖር ይችላል ማለት ነው። አሁን ለምሳሌ መጥቀስ ፈልግ ግን እኔ በእኛ ቀበሌ ላይ ሀቂቃ አንድ መችል ብቻ ነው ያለው። ግን ይሄ ነገር እየተደረገ ያለው አሁን አንድ በብዙ ቦታ ላይ ይሄ ነገር ደግሞ ይከሰታል። ለምንድን ነው አሁን ለምሳሌ አሁን ቅድም እንደተናገርከው ሀዲያ ውስጥ ያሉ ኡስታዞች ማንም ይሁን ወደ ስልጤ ውስጥ ስልጤ ዞን ውስጥ ሄዶ ነው ቁርአን የሚማሩ። ስለዚህ አሁን ነገር ናም በዚህ አጋጣሚ ደግሞ አሁን ደግሞ በአንድ ቀበሌ አንድ መስጂድ የሌለ አጋጣሚ አለ ማለት ነው። አሁን ለምሳሌ በእኛ ቀበሌ አንድ መስጂድ ብቻ ነው ያለው። ስለዚህ ይሄ ነገር ደግሞ እየተስፋፋ ከመጣ የኛ ወጣቶች ከኛ በታች ያለው እህቶችና ወንድሞቹ ወዴት ነው የሚሄዱት የሚለውን ለማሳት ፈልጋለሁ ማለት ነው። በዘጋታ አሁን ለምሳሌ ለነሱ ብቻ ጥሩ መንገድ ካላሳየናቸው፣ ጥሩ ነገር ካላደረግናቸው፣ ለነሱ መንገዱን ካላሳየናቸው እንዴት ነው እነሱ እንዴት ነው ጥሩ ቦታ መድረስ የሚችሉት የሚለውን ማሳት ፈልጋለሁ። ስለዚህ ይሄ ጉዳይ ደግሞ ጀዛከላህ ኸይር። እዚህ ጋር አንድ የሚያነሳው ነገር ቢኖር ክስተት መማር ነገር አለ። ክስተት መማር ለምሳሌ ዛሬ ወደ ሱቅ ወርዳ የሆነ ነገር መጥፎ ነገር ሰርተ ቢትመጣ ወይም አለሳት ላይ ወጥተ የሆነ ነገር ቢከሰት ለምን ተከሰተ ብለ ከምትናደድ ይልቅ ከዛ ነገር ትምህርቱን ተሚራ ወይም አንስተ መውጣት ግድላል ማለት ነው። ክስተት መማር አልኩት ለምንድን ነው? እኛ ሙስሊሞች ድሮ
አባቶቻችን ወይም እኛም ብንሆን ወይም ከኛ ከፍ ያሉ ደረጃ ላይ ያሉት አሁን ብዙዎች የሚታገሉ አሉ። እነሱ ጥንት ለፍትህ ቢቆሙ ልጆቻችን በቁርአን እና በሀዲስ አድርጎ ቢያሳድሩ ወይም ቢያሳድጉ ለማለት ፈልጌ ነው። ሙስሊሞችን በተውሂድ አድርጎ ኮትኪቶ ቢያሳድጉ አሁን መድረሳ በሀዲያ ውስጥ ላይ አይጠፋም ነበረ። ሀዲያ ውስጥ ላይ በእስላም ላይ ለሚነሱ ነገሮች መልስ የሚሰጡ አይጠፉም ነበረ። ሄዶ በየቦታ ላይ ተውሂድን የሚያስተምሩ አይጠፉም ነበረ። ለምሳሌ ሶሮን ብናነሳ ስለ እስላም ምንም አይነት አረዳድ ያልተረዱታል። እስላም ማለት ምን አይነት ሃይማኖት እንደሆነ የማያውቁት ሰዎች አሉ። እኛ ደግሞ እዚህ ጋር ማሰብ አለብን ነገር ነቢይ የሚባል ነገር ከእንግዲህ አይመጣም። ላ ነቢየ ባዕድ ብለዋል ረሱል ሰለላሁ ዐለይሂ ወሰለም፣ ከኔ በኋላ ምንም አይነት ነቢይ የለም ብለዋል ማለት ነው። ገባ? እኛን ጫንቃ ላይ ተሸክም ነው በልሁ ወለው አኒ አልአያ ይመስለኛል፣ ከኔ አንድችንም ቢሆን አሰሙት አድርሱት አሉበት አጋጣሚ አለ። ለምንድን ነው ይሄ ህዝብ ስለ እስልምና ምንም አልሰመንም ብለው ምክንያት እንዳይፈጥሩት ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ተናገሩት። እያንዳንዳችን በጫንቃው ላይ እንደተሸከምንም ነገ እኔ ሲሞት የሚተካው እንደረሳ ማድረስ ግዴታ ይሆናል። እኛ ደግሞ ቢያንስ ስደት ላይ ያለ ልጆች ብር ከፍለንም ሆነ አውቋጥተን የተወሰኑትን ለምሳሌ ከሻሸጎ አራት ከአነሌሞ አራት እያል በሁሉም ወረዳዎች ላይ ያሉትን አራት አራት ልጆችን ብናስተምር ያ አራት አራት ልጆች ነገ የት ይደርሳሉ የሚለውንም ሀሳብ መውሰድ አለብን። ከዚያ በፊት ላላስተማር ነው ስህተትን መማር አለብን። ብናስተምር ኖሮ ይሄን ያህል ለምሳሌ ይሄ ሶሮ ላይ ስለ እስልምና ማንነት ብዙዎች ያውቁ ነበሩ። ነገር ግን ባለማስተማራችን ስለ እስልምና ብርሃን ብዙዎች ሰዎች ሊያውቁትም አልቻሉም፣ አልተረዱትም። ገባ? እኛ ይሄንን ነቅተን ከዚያ በፊት ይሄ ስህተት እንደሆነ ተምረን በዚህ ይሄ ስህተት ለወደፊት እንዳይደገም በሀዲያ ውስጥ ላይ የእስልምና ብርሃን እንዲስፋፋ የእስልምናን ማንነት የሰው ልጅ ሁሉ እንዲያውቅ እኛ አሁን መስራት አለን። ብር እኮ ትተን የምንሄድ ነው። ብዙዎች ምናልባት ብርን አዝነን ወይም ለብር እንትን ሆነን እንዲዚህ ሆነ ይሆናል የምለውን ሀሳብ አንስተን ሊሆን ይችላል። ወላሂ ብርን ትተን ነው የምትሞተው። ለምሳሌ ብናነሳ አንድ ሰው ብሩን ተሸክሞ ብሩን በኪስ ላይ እንደፈለገ ይዞ ማታ ሞቶ ሊገኝ ይችላል። ስለዛ ትውልድን ማፍራት አለብህ። ሃይማኖትን የምትወድ ከሆንክ እኔ አዎ ጀነት ይገባለሁ ከረሱል ስ ላ ስለም ጎረቤት ይሆናል የምትል ከሆንክ አንተ ራስህ መድበን አንድ ሰው እኔ ራሴ አንድ ሰው ለምሳሌ በወር 50 ሪያል አይፈጭም፣ 500 ብር ነው። አንድ ሰው ከፍተኛ ደረጃ ላይ ደርሰን ነበር። ዛሬ እንደዚህ ለመጮህና ወይም እስልምና የት ቦታ አልደረሰን ብለን ለማዘን አንበቀም ነበር። አሁንም ቢሆን እንንቃ የሚለው ነገር ሁላችንም እንማር። መማር የማንችልበት አጋጣሚ ከሆነ የምማሩትን እንደግፍ፣ እናስተምር ኢትዮጵያ ላይ አድርገን የሚል ሀሳብም አለኝ ማለት ነው። እና ስለመድረስ በዚህ ነው ኢንሻአላህ። አስተያየት አለኝ ምናልባት ስህተት ካለኝ ማረም ይችላል ማንም ማለት ነው። አንተም ብትሆን እና ያው በጣም አጃቢ ነው። አሁን ለምሳሌ ባህሪያ ብዙ ወረዳዎች አሉ። እነዚያ ውስጡ አሁን ለምሳሌ ጊቤ ብን ወይም ደግሞ ሆመቹ ላይ ከመቶ አንድ ፓርሴንት ያመጡ ነው አንድ ፓርሰንት ብቻ ነው ሙስሊም የሚገኘው። ግን በዛች በዛች ወረዳ አቂቃው መስጂድ እንደሌላ ነው የሚያቆማ። አንተ ሆመቹ ላይ ራሱ መስጂድ የለም፣ ወደ ሰሌ የምትል መስጂድ የለም፣ ወደ ሆመቹ የምትል መስጂድ የለም፣ ወደ የምትል መስጂድ የለም ማለት ነው። አሁን ስለዚህ አሁን አንድ መስጂድ ለመድረስ ወላሂ ሶስት አራት ከተማ አቋርጠ ነው መስጂድ ደርሰው ማለት ነው። መስጂድ ያለበት ቦታ ለመድረስ ተፈለግ ማለት ነው። ስለዚህ ይሄ ነገር አሁንም ቢሆን እየተስፋፋ ነው የመጣው። ገብቷል? አሁንም ቢሆን በጣም የተስፋፉ ነው ያሉት እነዚህ ካርቶች ማለት ነው። ስለዚህ ይህን አክፍሎች ደግሞ እኛ እንዴት አድርገን የምንከላከለው ለማለት ፈልጋለሁ። በዚህ ላይ ቅድም ያልኩትም ያው ተመሳሳይ ይመስለኛል። እዚህ ጋር መስጂድ ያልደረሱ ላይ እኛ የኛ ኃላፊነት ነው ማለት ነው። እዚህ ጋር ለምሳሌ ኢትዮጵያ ላለ ሰው በሚነቅም መስጂድ የሚያሰሩ መስጂድ የሚባል ነገር ትልቅ እኛውን ለምሳሌ አስር ብንኖር አስር ሰው አንዳንድ ሺህ ብር እንኳን ቢዋጣ የኢትዮጵያ ቢሆን ማለት ነው እንጨት ይገዛል ይሆናል በስምንት ሺህ ብር። ግን ቢሆንም ይሄ መፍትሄ አይደለም። ግን ሁላችንም አንድ ላይ ተባብረን መስጂድ ለሌለበት ቦታ መስጂድን ማሰራት አለብን። ምክንያቱም እስላም ውብ ነው። ወላሂ በአዛን ብቻ አላሁ አክበር አላሁ አክበር በሚለው በአዛን ብቻ ወደ እስልምና የሚመጡ ሰዎች ሊኖሩ ይችላሉ። እንደ እስላም ብርሃንና ውብ ነገር የለም። ለምሳሌ ቁርአን አንድ ሰው ለመቅራት
ወይም አንድ ሰው ቁርአንን በሚያዳምጥበት ጊዜ እዚህ ጋር የወፍ የአራዊት ምናምን እንትን አያስፈልግም። ቁርአን ራሱ ውብ ነው። አንድ ሰው በቁርአን ራሱ ለምሳሌ እንደ ዑመር አይነት የሰለሙት በቁርአን ነው። እና ቁርአንበት ቦታዎችን በደንብ ማመቻቸት ግዴታ ይሆንብናል ማለት ነው። ይህን እንሻላ ይበልጥ በዋትሳፕ ላይ የምንዋዩ መመካከር የሚችለው አሁን ደግሞ እዚህ ውስጥ ላይ እየተከታተሉ ያሉ ሰዎች ምናልባት በዚህ ዙሪያ ላይ ለመሳተፍ የሚወስዱ ነገር አለባቸው። ይህቴ ወንድቁት ካላመቻቸውት ሀዲያ ላይ የኔ ትውልድ ወይም የኔ ልጆች ነገ ወደ ክፍር ሊሄዱ ነው። እኔ ደግሞ በዚህ ዙሪያ ላይ በአላሰን ሊጠየቅ ነው የምል ሀሳብ አለ ሰው በሰላም ምሮ ያለ ሰው ከኛ ጋር መጥቶ ቢሳተፍ እና ለሀዲያ ሁላችንም ብንደርስ የሚል ሀሳብ አለኝ ማለት ነው፣ ወይም መልእክት አለኝ። እንሻላ ዛከላሁ ጨርሻለ። አሁን በዚ አጋጣሚ ደግሞ አትክል ደማችን ሰጠን ወይም ደግሞ አጥንታችን ሰጠን ህይወታችን ሰጠን በየቦታ መችል እንዲሰራ እና በየቦታ ደግሞ ዲናችን እንዲስፋፋ ሁላችንም በአንድ መስራት አለብን እያስባለሁ። በዚህ አጋጣሚ ደግሞ ብዙዎች በብዙ ቦታ ላይ ደግሞ ብቻ ሀዲያ ሳይሆን በሌላም ቦታ የምትገኙ ስልት የምትሆኑ መላው በቃ ኢትዮጵያ ሙስሊም ሆና ማለት ነው። በዚህ አጋጣሚ በዚች ሰዓት አሁን ባለንበት ሰዓት ማለት ነው። ምክንያቱም በብዙ ቦታ ላይ አክሎች ክፉና በጣም እየገባ ነው። ስለዚህ በዚህ ላይ ለዚች ለወጣቶቹ ለምሳሌ ሀዲያ ውስጥ ለሚገኙ ለሀዲያዎቹ ማለት ነው ሀዲያ ውስጥ የሚገኙ በኢትዮጵያም ያሉ የሀዲያ ልጆች እና ደግሞ በውጭ ሀገር ያሉ ሀዲያ ልጆች በዚህ አጋጣሚ ምክንያቱም በየወረዳ ይሄ ክፉና ይገባል እኛ ዝም ካልነው ማን ነው እንትን የሚያደርገው የሚለው ማለት እንፈልጋለሁ ማለት ነው። በዚህ አጋጣሚ ለወጣቶች ለእኛ በኢትዮጵያም ላሉ በውጭ ሀገር ላሉ ሰው ምን ትላለህ? ጀዛከላህ ኸይር። እንግዲህ አንድ ሰው አላህ ስብሓነሁ ወተዓላ ምንድን ነው ያለው? ለእናንተ ትርፋማ የሆነ መንበር ወይም መንገድ ላመለክታችሁን ይልና ትእምኑነ ቢላህ ይላል። በአላህ ላይ ታምናላችሁ፣ ከዛም በገንዘቦቻችሁና በነፍሶቻችሁ በአላህ መንገድ ትታገላላችሁ በማለት አላህ ሱብሃነሁ ወተዓላ ይገልጻል በቁርአን ውስጥ ላይ። እዚህ ጋር ምን ለማለት ፈልጌ ነው? እኛ የምንሰራውን ገንዘብ ልክ ለምሳሌ እንደ ክርስትና አይነት ነገር ብናነሳ ለምሳሌ ገንዘብን መውደድ ጠላትነት ወይም ኃጢአት ነው ብሎ ነው የሚያስቀምጠው። እስላም ይህንን አላስቀምጠም። ምክንያቱም ገንዘብ ራሱ ለእስላም ስለሚያስፈልግ ማለት ነው። ገንዘብን ራሱ ለእኛ ነው የፈጠረን። እኛ በሀላል መንገድ ከያዝ በሀላል መንገድ ከያዛችን እንደ ኢባዳ ነው የሚቆጠረው እዚህ ጋር። ነገር ግን በሀላል መንገድ የያዝነውን በሀላል ማጥፋት አለብን። ለምሳሌ አንድ ሰው ብዙ ለምሳሌ እኔ ሱቅ ቢወጣ ብዙ ነገር ነው ብዙ ብር ነው የሚያጠፋው። ከዛ ብር 10 ብር ቢዋንስ ከአንድ ሺህ ብር 10 ብር ብናነሳ ምንድን ነው የሚጎዳን? እኛ ይህንን አድርገን ደግሞ ለሀዲያ የሚጠቅመውን ነገር ብንሰራ የተመረጠ ነው። ለምሳሌ ቁርአን ወዳልደረሱበት ቁርአን አሁን በዋትሳፕ ላይ አሁን እየሰራን ነበር ነው አንድ ነገር አለ። በሰሞኑ በረመዳን ላይ ብዙ ነው የረዳው። ዱቄት በቆሎ 100 ኪሎ ነው ተገዝቶ የተሰጠው ማለት ነው። እኛ በሚንሰራ በወር 50 ብር በሚንጥለው ማለት እስኪ 50 ብር ማለት ትንሽ ናት። ብዙ ሰዎች ተደሰቱበት። ተምር ሲሰጥ ብዙ ሰዎች ተደሰቱ። የነሱ ደስታ ሌሎችንም ወደ እስልምና እንዲጋብዝ አድርገናል። ቢጋ ባይጋብዝም ሀዲያ ውስጥ ላይ ሆኖ ሙስሊም ሆኖ ለሚራቡት አካል እኛን አመለክታል። እኛ ጠግበን በልተን እንደምናድረው ለነገ እንደምንጨነቀው ይሄ ሰዎች ደግሞ የዕለቱን ያላገኙበት አጋጣሚዎች ሊኖሩ ይችላሉ። ለእንደዚህ አይነት ሰዎች በያዝነው ብር እኛ መድረስ አለብን ነው እዚህ ጋር። ወንድም እህቶች፣ ብር ጠፊ ናት፣ ትተን የምንሄድ ናት። ግን አኺራን ማብለጡ የተሻለ ነው። እዚህ ጋር ዱንያን ትታችሁ ወደ አኺራ አብልጦ የለም። አላህ ስብሐነሁ ወተዓላ ሙሉ በሙሉ ለዱንያ ለአኺራ ሲጡ አላለም ባጭሩ። እኛም ለዚች ለዱንያ የሚያስፈልገውን ነገር ማስቀመጥ አለብን። ይበልጥ ደግሞ አኺራን ብናበልጠው የተሻለ ይሆናል ማለት ነው። አቡበክር አስሰዲቅ ረዲየላሁ አንሁ አንድ ቀን እንትን አልወጡ ገዝቦ አልወጡ። ነገር ግን የጀነት ተብሎ የተበሰሩት እዚህ ላይ ሰደቃ በማብዛታቸው ነው። ጀነትን መግባት ከፈለገን ሰደቃ መብዛት አለብን፣ የተቸገረውን መርዳት አለብን። ሙስሊም ክርስቲያን ሳንል ማለት ነው ባጭሩ። ለምሳሌ ክርስቲያን ላይ ሆኖ መስፈርት አለ፣ ምን አይነት ሰዎችን መርዳት እንደሌለብን። እስልምናን የሚዋጋ ከሆነ እስልምናን ለማጥፋት የሚንቀሳቀስ ከሆነ ለዛ ሰው መርዳት አይፈቀድም። የተቸገሩትን መርዳት ይቻላል። እንደዚያ ነገሮችን ብንጠቀም ገንዘብ ከመውደድ ነፃ ብንሆን የሚል ሀሳብ ነው ያለኝ ማለት ነው። ጀዛከላህ ኸይር። ይህን ይመስላል ተሚያ። ጀዛከላህ ኸይር።
ማድረግ አለ። በእና ደግሞ የታሸገው መስጊዱ እንዴት ለምሳሌ እንዴት እንደሆነ አላወቅኩም። ታሽጎ ነበር መስጊዱ፣ ያ መስጊዱ ተከፈተ ምናልባት ታውቃለህ? ተከፈተ ወይ? ያው ቢከፈትም አሁን ምንም የምሰራ ነገር የለም። አንደኛ አልተከፈተም ይመስለኛል። አልተከፈተም ማለት አልተከፈተም ባጭሩ። አሁን ከ15 ቀን በፊት ወይም ከ10 ቀን በፊት ጠይቄያለሁ። አልተከፈተም የሚለውን ሀሳብ ነው ያወሩት ማለት ነው። እሱ እንደተዘጋም ይቆየና፣ ነገር ግን ሙስሊሞቹ ይሄ በሽታ ልክ እንዳለቀ ማስከፈት አለበት። ነገር ግን መስጂዱ አዛን የሚባል ነው ባጭሩ። እስኪ እኔን ደግመንም በደንብ ማጣራት አለብኝ። ከ10 ቀን ከ15 ቀን በፊት ይመስለኛል እኔ እንደተዘጋ ያጣራሁት። ይሄንን ሁላችንም አሁን መጠየቅ አለብን፣ መከታተል አለብን። ያው ኢትዮጵያ ውስጥ ላይ መስጂድ ዝግ እንዲሆን እንደታዘዘው ወይም እንዳይከፈት ቢደረግም መስጂዶች ውስጥ ላይ አዛን ያስፈልጋል። እማሞች የግድ እዛ ውስጥ ላይ እና ሙአዚን ገብቶ መስገድ ግዴታ ነው ማለት ነው። መፈቀ ይቻላል እንደግ ስለዚህ ኢንሻላህ በዚህ ዙሪያ ላይ በደንብ መከታተል ያለብን ነገር ነው። ይበልጥ ዋትስአፕ ላይም ብዙ ነገር እየሰራን ስለሆነ ይህንን ለሚዲያ ለማሳወቅ ብቻ ነው ማለት ነው። እዛ ላይ በደንብ የምንወያይ ይሆናል ኢንሻላህ። እንደዚህ ነው የሚለው። አሁን ለምሳሌ ባለፈው ከአንድ ወቅት ወረዳ ላይ ወንድሞችን ተባረዋሉ። በተባረሩበት ሰዓት መሸኛ ይሰጣል ተብለዋል። ይሄ ነገር መሸኛ የሚሰጣው ለምሳሌ ከአንድ ትምህርት ቤት ወይም ደግሞ ለሌላ ትምህርት ቤት ሲሄድ ነው መሸኛ የሚሰጠው እንጂ እነሱ ከዛ ቦታ ካለ ሌላ ቦታ ካለዱ እንዴት ነው መሸኛ የሚሰጠው? ያ ነገር እንደዛ እየተብሎ የተነገረ ነበረ፣ በጣም እየተወራ ነበረ ማለት ነው። ይሄ ነገር እውነት ነው ወይ? መሸኛ የሚሰጠው እንዲ ነው? ኦኬ ኢንሻላህ፣ ይህንን በደንብ ማጥናት ይገባናል ማለት ነው። በደንብ እኔ በደንብ አላጠናሁም በዚህ ዙሪያ ላይ ትንሽ በጣም ቢዚም ስለነበርኩ በዚህ ዙሪያ ላይ ምንም አይነት ጥናት የለኝም ማለት ነው። ኢንሻላህ ለሁለተኛ ጊዜ ምናልባት ነገን ልንገባ እንችላለን፣ ወይም አብጋዝ በድሩ ጋር ልትገቡ ትችላላችሁ። በዛን ሰዓት ኢንሻላህ እሱም የሚያብራራ ይሆናል። በተለይም እሱም በጣም ታጋይ ነው። ስለዚህ ዙሪያ ኢንሻላህ እሱ በደንብ ያብራራል የሚል ተስፋ አለኝ። ምክንያቱም እውቀት በሌለኝ ወይም ባላጠናሁት ነገር ላይ ከመናገር ይልቅ ማጥናት አለብኝ። ይሄ ነገር አው ያለው ነው የተከሰተ ነው፣ ነገር ግን በምን መልኩ ነው እንዴት የሚሆናል የሚለውን እሱን በሰፊ ማጥናት ይገባናል ማለት ነው። ኢንሻላህ እሱን እኔም እከታተላለሁ፣ አንተም መከታተል አለብኝ። አሁን ምናልባት በዚህ በወረርሽኝ ምክንያት ተዘጋው እንጂ ግን ይሄ ትምህርት ቤት ቢከፈት እንዴት ነው እነሱ ወደ ትምህርት ቤታቸው ተመልሶ? አሁን በበሽታ ምክንያት ግን ትምህርት ቤት ሁሉም ተዘግተዋል። ግን ይሄ በሽታ ባይመጣ መችሉ ያው መድረስ ትምህርት ቤቱ ቢከፈት ከትምህርት ቤት የተባረሩ ልጆች ወደ ትምህርት ቤታቸው እንዲመለሱ ተደርጎ ነበር። ጀዛካላ ኸይር። ይሄ ግልጽ ነው፣ ምንም አይነት ጥያቄ አያስፈልግም ማለት ነው። አንደኛ እነም ወንድሞቻችን ባለአግባብ ነው የተባረሩት አሉት እንኳን በመሳሪያ አስፈራርቶላ እንኳን አሳስሮ ነበሩ ማለት ነው። እስር ቤት ገብቶ ነበሩ እዚህ ጋር። ሁለተኛ ደግሞ ይሄ ልጆች እንደተባረሩት እንደሚቀሩት ግልጽ ነው፣ እነሱ ራሱ ተናግሯሉ። ቮይስ ነበረኝ ማለት ነው። ምናልባት አሁን መፈለግ ይቻላል። ሌላ ቀን እነሱ ራሱ አሁን ሁለተኛ እንደማያስገቡት ነው ያወሩት የሚለውን አጋጣሚ አውርቶ ነበሩ። ኢንሻላህ ይሄ ነገር እንዳይደገም አሁን ኢንሻላህ ሁላችንም ይሄ እንትን ምናልባት እንትኑ ከተከፈተ ትምህርት ቤቱ ከተከፈተ እነኚህ ልጆች ከትምህርት ገበታ እንዳይቀሩት የማድረግ ኃላፊነት በእኛ ላይ ነው ማለት ነው። እኛ መነሳት አለብን። ሁሉም ነገር በሚዲያ ላይ ነው መሰራት ያለበት ነገር ማለት ነው ባጭሩ። ስለዚህ ኢንሻላህ ይሄ ሰዎች ይመለሱ ነበር ወይ ይሄ ተማሪዎች በሚለው ላይ እነሱ ተናግሯሉ ብዬ አለ ባጭሩ። መደጋገም አይሆንብኝ ኢንሻላህ። ይህን ይመስላል። እነሱ ቀርቶ ነበሩ እና መጥቶ ዘግተዋል ማለት ነው። ጀዛ ከላሁ ኸይረን። ድምጻችሁ አይሰማም እየተባለ ነው። ምናልባት ይሄን እንትን ካለን ኢንሻላህ ኔትወርክ አስተካክለን ተመልሰን ልንገባ እንችላለን። እንዲሁም በሌላ ቀን ወይም ነገኝ ወይም ደግሞ ከነገ ወዲያ ተለያዩ ኢንሻላህ ያለ ነገር አታርተ በሰፊ ወያን ማለት ኢንሻላህ ምናልባት ኢንሻላህ ሌላ ቀኔም በድጋሚ እንገባለን አስተካክለን።
እና ኢንሻአላህ ሁሉንም ሼር በማድረግም እንትን ማለት ማድረስ አለብን። ሙስሊሞችን ደግሞ ይህን እያሰመን ዝም ማለት የለብን የሚል ሀሳብ አለኝ። ቅድምን ስለተናገርኩ መድገም አያስፈልግም። ልክ እንደ ህፃን ለቅሶ መደጋገም ምንም ፋይዳ የለው ማለት ነው። ስለዛ ተሚ አመሰግናለሁ። አላህ ኸይር ጀዛን ይክፈልክ። በርታ ነው የሚልክ ደግሞ ማለት ነው። አላህ ይጨምርክ። ይበልጥ ያው ለሀቅ መታገል ግዴታ ነው። ወደኋላ ማለት የለብንም። ኩን ፊ ዱንያ ቀውዩን ተብሏል አይደል? በዱንያ ላይ ጠንካራውን ተብለናል። እኛ ሙስሊሞች ጠንካራ መሆን አለብን። ይቺ ዱንያ ማለት ደካማዎችን አትመርጥ። እኛ ዝቅ የምንልበት ነገር የለም። ያዝከው ሀቅ ነው፣ መፍራት የለብን። በአደባባይ ላይ ወጥተ መስበክ ይጠበቅብሃል። ከእንግዲህ ለእኛ ማለት ነው፣ ለአጠቃላይ ሙስሊሞች። ስለዚ እንሻላ አንተም በሚታደርገው ጥረት አላህ ኸይር ጀዛን ይክፈልክ። ደጋግሞ ወይም ጥረት አድርግ። ይሄን ነው የምለው ማለት ነው። ውድ ተመልካቾች እንግዲህ ለዛሬ የቀረብነው ይህ ይመስላል እና ምናልባት የስቱን ፔጅ የማታውቁ ሰዎች ካላችሁ በዚህ በኮሜንቱ አስቀምጥላችኋለሁ። ቻንክ ዋን የሚል ፔጅ አለ ለሱም እና ደግሞ ዩቱብ ቻናልም አለ። በዛ ገብታችሁ የስቱን ፔጅ መከታተል ትችላላችሁ ማለት ነው። ዩቱብ ከፍተዋል፣ ፌስቡክ ፔጅም አለ። ምናልባት የማታውቁት በሱ ፔጅ ላይ ገብታችሁ መከታተል ትችላላችሁ። በተለይ በንግግር ጉዳይ ላይ በጣም ፓርቶች ጋር በጣም ተከታተለ ይገኛል ማለት ነው። ይህን ጉዳይ ሁላችን ለመከታተል የሱን ፔጅ መከታተል አለብን። የሱን ቻናሊን ደግሞ መከታተል አለብን። ሰብስክራይብም እያደረጋችሁ ተከታተልላቸዋለ ይቻላ። ለዛሬ ይዘን የመጠ ነው ይሄ መስቀል ማለት ነው። ይቻለ ዘፈሎ ሄረ ነጊቦም ደግሞ ከነጎዳ በሰፊ ያለው ነገር ከእናንተ ጋር እንወያያ ይቻላለ። በዚ አጋጣሚ ሸምሱ ለተመልካች የሚ ነገር ካለ እንግዲህ ያው ሰላም ማለት ይችላል ማለት ነው። ይቻላል እሺ፣ ሁላችንም ወዳቻለሁ። ሰላማችን ይብዛና የሚለው ረመዳናችንም አላህ ሱብሃነሁ ወተዓላ ይቀበላል። በዚህ በረመዳን ላይ እስኪ ለሀዲያም ፍትህና እንዲሁም ደግሞ ይሄ ጨለማ ላይ ያሉት ይሄ ወንድሞቻችን እንዲወጡትም ዱዓ እናድርግ። እያንዳንዳችን ሀላፊትና አለን። በእጅ መታገል የሚችል በእጅ፣ በእውቀት መታገል የሚችል በእውቀት፣ በዱዓ የማታገል የሚችል በዱዓ። እስላም ለሁሉም መጠን መጠን አስቀምጠዋል ማለት ነው። ይህ ቆሞ መስገድ ግዴታ እንደሆነ ሙሉ አንድ ሰው ታሞም የግድ ቆመ ሲገድ አይባልም። በእስላም ውስጥ ላይ ከደከም ቁጭ ብለ መስገድ አለ፣ ከደከም ደግሞ ገደም ብለ መስገድ አለ። ልክ እንደዛው ለእስላም መታገል የግድ በብር አይደለም። እስልምናን ለማስፋፋት የግድ እውቀት አያስፈልግም። እስልምናን ለማስፋፋት የግድ ጤንነት አያስፈልግም። ቢያንስ በዱዓ ማገዝ ይችላል ያ ሰው። በዚህ ላይ ጨለማ ውስጥ ያሉት እህት ወንድሞቻችን ከዛ ውስጥ እንዲወጡት ሁላችን መማፀንና አራህማን መጠየቅ አለብን። በዚህ ረመዳን ላይ አላህ ስብሃነ ረመዳችንን ወድ ረመዳናችንንም ወዶ ይቀበላል። ሁላችንም ደግሞ እግረ መንገድ ያልተማርነው እህት ወንድሞቻችን ቁርአን በመቅራትና ወደ አላህ ስብሃነ በመቅረብ በተለይም ለምሳሌ ባህርያ ውስጥ ላይ እያስተማሩ ያሉት ወንድሞቻችን እኔን እንኳን ተውት፣ እኔ አስተማሪም አይደለሁም። እስኪ መሐመድ ዩሱፍን ብናነሳ 5 ሰው 6 ሰው ነው የሚከታተለው። ይሄ መሆን የለበትም። ወላሂ ኡስታዝ መሐመድ ዩሱፍ በአማርኛ የሚያስተምር ቢሆን ኖሮ ምን ያህል ሰዎች እንደሚከታተሉት እኔ ያውቀዋል። ስለዛ ጠጋ ብለን እንማር ከአዋቂዎች የሚል ሀሳብም አለኝ። በያላችሁበት ሰላም ነው እንሻላ። በዚህ የምናውቀው ይመስለኛል። በቀጣዩ ሰዓት እስከምንገናኝ በቀጣይ ቀን አላህ ይጠብቃቸው፣ አንተንም አላህ ይጠብቅ። ተሜ ጀዛከላህ ኸይር ማለሽ እንሻላ። የእሱም የዩቱብ ቻናል ስመን ነገር ካሪያቱ ይባላል። እንግዲህ ያው ሰዳርጋችሁ ማግኘት ትችላላችሁ ማለት እንሻላ። አያቱ ይባላል እንግዲህ ያው ሸምሴ፣ ጀዛከላሁ ኸይረን እንሻላ ትገናኛለን። አላህ ይጠብቅ ከቢቤሽ። እኔ ልውጣ። ያ ሰላም ነው። ኦኬ ባለዛ እንግዲህ ያ ውድ ተመልካቾች ገንዘብ ወጥተዋል። ኢንሻላህ የሱንም ፔጅ መከታተል አለባቸው። የሱስ አንቀዋን ያለ ፔጅ አለው እና ደግሞ ዩቱብ ቻናል ደግሞ አያ ቻናል ያለው ማለት ነው። በዛ ገብታችሁ ያው መከታተል ትችላላችሁ። እንዲሁም ደግሞ ብዙ የእስላማዊ ፔጆች አሉ። የነዛ ብዙ ፔጆችን እናንተ መከታተል አለባችሁ። በተለይ ባህርያ ዞን ያሉ ፔጆችን በደንብ እንድትከታተሉ መልእክቴን አስተላልፋለሁ ማለት ነው። ኢንሻላህ እንግዲህ ያው ለዛሬ ዘን የመጣ ነው ይህ ይመስላል። ኢንሻላህ ሌላ ቀን ወይም ደግሞ ነገ ወይም ደግሞ ከነጎዳ በሰፊ ከእናንተ ጋር የሚገናኝ ማለት ነው። ኢንሻላህ ለዛሬ ይዤ የመጣሁት ይህ ይመስላል ይመስላል ውዶች፣ ያላችሁ ቦታ በፊታችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።